ጨዋነት እንግዲህ ብሩህ እንዲሆን ቀድመን ተመኝቻለሁ፣ አሁንም በድጋሚ እመኛለሁ። የጀመርናቸው ስራዎችን የምንጨርስበት፣ ሌሎች በቅድ ያዝናቸውን ደግሞ የምንጀምርበት አመት ነው። የሚታወቀው የኢንፎርሜሽን መረብ ደህንነት አስተዳደር ያው ቴክኖሎጂ ባለቤትነት ላይ የሚሰራ ተቋም ነው። ስለዚህ በሪሰርች እና ዴቨሎፕመንት የጀመርናቸው በፕሮቶታይፕ ደረጃ ያሉ ስራዎችን ማስቀጠል፣ ወደ ምርት ለህብረተሰቡ ተደራሽ እንዲሆኑ ማድረግ ላይ በስፋት እንሰራለን ብለን በቅድ ይዘናል። ለዚህ ደግሞ አጋዥ የሆነው የፐብሊክ ኢንፍራስትራክቸር ዘንድሮ ተመርቆልናል። ስለዚህ ለዚህ ተጠሪ የሚሆኑ ተቋማት አሉ። እኛ የሩት ሰርተፊኬት ባለስልጣን አገልግሎቱን ነው የምንሰጠው። የመቻቸነውን የመረቅነውን ኢንፍራስትራክቸር ተጠቅመው አገልግሎት መስጠት እንዲጀምሩ በስፋት የምንሰራበት አመትም ነው። እዚህ ተቋማት በቅርበት ከኛ ጋር ሆነው እንዲሰሩ ብዙ ቅስቀሳዎችን፣ እገዛዎችን የምናደርግበት አመት ነው። ይሄ በቅድ ይዘን የገባንበት ነው። ሌላው ቅድም መግቢያ ላይ ስገልጽ የነበረው በ2016 አፈጻጸማችን ላይ የሪፎርም ኢኒሽቲቮች ቀርጸናል ብያለሁ። ከነዛ ውስጥ እንግዲህ የአሰራር ስርዓታችንን ማዘመን ያልነው አለ። የኳሊቲ ማኔጅመንት ሲስተም የምንለው የአይዞ 9001ን እንግዲህ ባለቤት ለመሆን ሰርቲፋይድ ለመሆን ስንሰራበት በ2016 የጀመርነው ነው። 2017 ላይ ደግሞ የበለጠ ሄደን ኢፌክቲቭሊ የምንጠቀምበት ይሆናል ብዬ አስባለሁ። ከነዚህ በተጨማሪ እንግዲህ የዲጂታል ኢትዮጵያ 2025 የራሱ እቅዶች ይዞ የተገባበት ስትራቴጂ ነው። ከዛ ውስጥ ግን ስፔሲፊካሊ በሳይበር ሴኩሪቲ የተቃኘ የኦቶሜሽን ስራ፣ የዲጂታላይዜሽን ስራ እንዲሰራ የስትራቴጂክ ዶክመንቱ ላይ ግብአት የመስጠት እሱን ወደኛ የማምጣት ስራን ከሚመለከታቸው አካላት የሚኒስትሪ ኦፍ ኢኖቬሽንና ቴክኖሎጂ ጋር በጋራ የምንሰራቸው ስራዎችም ይኖራሉ። ይሄ አጠቃላይ እንደ ሀገር ያለንን የሳይበር ሴኩሪቲ ፖስቸሪንግ የምንለው ቁመናችን የመዳሰስ ስራን የ2017 እቅዳችን ነው። ይሄ ለሁሉም የመንግስት ተቋማት፣ የህዝብ ቁልፍ ተቋማት ፖስቸሪንግ የመስራት ስራ የክሪቲካል ማስ ከሰው ኃይል አንጻር እንለያለን። ምን ምን ቴክኖሎጂ አላቸው የሚለውን ኦልሬዲ በዲጂታል ካውንስል የጀመርነው ስራ አለ። እሱን ወደ መሬት አውርዶ ክፍተታቸውን የምንሞላበት ለመሙላት በሚደረገው ጉዞ የምናግዝበትን አመት ነው ማለት ነው። ከዚህ በተጨማሪ እንግዲህ በየቦታው ተበትነው ያሉ አቅሞችን ሰብሰብ አድርጎ የሀገርን ደህንነት ከማስጠበቅ አንጻር ደግሞ የምንሰራቸው ስራዎች ይኖራሉ። እነዚህ ኢንፍራስትራክቸር ልማቱ ላይ ሊሆን ይችላል። ደህንነቱ የተጠበቀ ምርትና አገልግሎት ከመስጠት ጋር ተያይዞ በተለይ ህብረተሰባችን የሚጠቀማቸውን የመልካም አስተዳደር ችግር ያለባቸው ሲስተሞች ላይ በስፋት ገብተን እንሰራለን ብለን በቅድ ይዘናል። ይህን እንደ ምሳሌ ለመግለጽ ያክል መሬት አስተዳደር አካባቢ በቅድ የያዝናቸው ስራዎች አሉ። የካዳስተር ስራ ረዘም ላለ አመት ስንሰራ ቆይተናል። ይህን በተለያዩ የክልል ከተሞች ተግባራዊ አድርገናል በ2016። ስለዚህ እሱን ወደ አዲስ አበባ የማምጣት ትልልቅ ከተሞች ላይ እነሱን ወደ መሬት የማውረድ እቅድም ይዘናል። ይሄ በተለይ ህብረተሰቡ የሚያማርርበትን አገልግሎት ከመስጠት አንጻር ከገቢ ጋር ተያይዞ የኤሌክትሮኒክ ደረሰኝና የታክስ አስተዳደር ስርዓትንም ወደ መሬት እናወርድበታለን ብለን የያዝነው አመት ነው። ይሄ እንግዲህ አቅም ያልተፈጠረባቸው ጉዳዮች ላይ የኢንፎርሜሽን መረብ ደህንነት አስተዳደር ገብቶ እንደሚሰራ ተቋም እሱንም በ2017 በቅድ ይዘናል። ከሚመለከታቸው ተቋማት ጋር ሆነን ወደ መሬት የማውረድ ስራ እንሰራለን ብለን እናስባለን። ሳይበር ደህንነት የአንድ ተቋም ኃላፊነት አይደለም። ሁሉም እያንዳንዱ ዜጋ ኃላፊነት አለበት ብለን ነው የምናምነው። ከዚህ አንጻር ሁሉም ሰው በእጁ በያዘው ስልክ የሚጠቀመውን የሚያገኘውን መረጃ አጣርቶ የመስማት በተለይ ለግጭት የሚዳርጉ መረጃዎችን የመሸሽ የማጋለጥ ስራ ላይ ትብብራቸውን በተለይ እንደ ህብረተሰብ ያልተለመደ ባህላችንም ስለሆነ ከባህላችንም የወጣ ነው። ስለዚህ ይህን አጣርቶ የሰማውን ብቻ የሚያጋራበት ፕላትፎርሞችን ሲጠቀም በአግባቡ የሚጠቀም ቅድም ሳነሳ እንደነበረ የፕራይቬት ካምፓኒዎች ደግሞ ቅድም ሲነሳ የነበረው የፓርትነርሽፕና ተያይዞ የማደግ ስራ በባለቤትነት እንሰራለን ብለን ጀምረናል። በዚህ ሂደት ውስጥ ኃላፊነታቸውን የሚወጡበት ሀገርን የሚጠቅሙበት ኢኮኖሚክ የበላይነት የማምጣት ሳይሆን የሀገርን ጥቅም የምናስቀድምበት እንዲሆን የግል ተቋማትም እንዲያግዙን በራችን ክፍት እንደሆነ ለማንሳት እወዳለሁ። በዚህ በጋራ እየሰራን ያለናቸውም ተቋማት እንዳሉ ላነሳ እወዳለሁ። ከዚህ ተያይዞ በተለይ የፌክ ኒውስ የሶሻል ሚዲያ አጠቃቀም ላይ በተያያዘ የተወሰኑ
ማብራሪያዎችን በማዘጋጀት ወደ ህብረተሰቡ የበለጠ እንቀርባለን ብዬ አስባለሁ። ሐላፊነት የተሞላበት አጠቃቀም እንዲኖር ከማስቻል አንጻር፣ ታዳጊዎችን ከማነጻ አንጻር በታለንት ማዕከላችን የሚመጡ ታዳጊዎች ለሌሎች ምሳሌ እንዲሆኑ ወደ ህብረተሰቡ ሲቀላቀሉ ጥሩ ነገርን እንዲያጋቡ ከማድረግ አንጻር በፓርትነርሺፕ የምንሰራቸው ብዙ ስራዎች ይኖራሉ። ከዩኒቨርሲቲዎችም ከውጪ ሀገርም በመናገኘው ኤክስፖዠር የተለየ ወደፊት እንግዲህ ሀገራችንን በዲጂታል ዘርፉ ደህንነቱን አስጠብቀን እናስኬዳለን ብለን እናስባለን። የፋይናንስ ፍራውድ በጣም የሰፋበት በዚህ አመት ያየነው በጣም ትልቁ ችግር የነበረበት ነው። እሱን ከማሻገር አንጻር የፋይናንስ ተቋማትን በመሰብሰብ የመሪነት ሚናችንን 2016 ላይ ተወጥተናል። በተለይ የፋይናንስ ተቋማት ትሬት ሀፕን ሲያደርግ አንዱ ለአንዱ የሚያጋራበት ከዚህ ቀደም የመደባበቅ የነበረበት አሁን ግን የመተጋገስ ጉዳይን እንድናስችል አድርጎናል። ነገር ግን ይህን ወደፊት መውሰድ ያስፈልጋል። በተለይ ወደ ኮሚኒቲው በመውረድ ማህበረሰቡ ፓስወርዱን ያለማጋራት፣ የኤቲኤም ካርዶችን ሲጠቀም ፒኖቹን ሼር ያለማድረግ እንዲሁም ሌሎች በተለይ ሞባይል ባንኪንግ እና ኢንተርኔት ባንኪንግ በስፋት እየመጣ ያለበት ሁኔታ ነው። የሞባይል ፔመንት መተግበሪያዎች እና ቴሌብር፣ ሄሎ ካሽ፣ ሌሎችም የምንላቸው የፋይናንስ ግብይትን የሚያሳልጡ አሁን ደግሞ ኢኮመርስ የምንለው ጉዳይ እየመጣ ነው። ኤሌክትሮኒክ ገቨርንመንት ወደ መስመር እየገባ ነው። እነዚህ ሁሉ ጉዳዮች ክፍያዎችን የባሰ ወደ ወንጀል የሚወስድ ያደርጋቸዋል። እዚህ በጥንቃቄ የተሞላበት ካላደረግን፣ ሰው አውቆ እንዲጠቀም ካላደረግን፣ የሚያጋሩትን መረጃ በጥንቃቄ እንዲያደርጉ የፋይናንስ ተቋማትን እኛም የበኩላችንን ሚና መወጣት አለብን ብለን እናስባለን። ይሄን ተቀናጅተን እንሰራለን። በዋናነት ግን የፋይናንስ ኢንተለጀንስ ማዕከልም በተልእኮ ይዞ እየሰራበት ያለው ነው። ከነሱ ጋር ተጋግዘን የምንሰራበት ይሆናል። በጥናት ደረጃ ግን እነዚህ ቅድም የጠቀስኳቸውን ተቋማት ይዘን የፋይናንሻል ፍራውድ ጥናት በጋራ ጀምረናል። እሱን ወደፊት እያስቀጠልን ምን ምን ጉዳይ ላይ አተኩረን መስራት አለብን የሚለውን የምንሰራ ይሆናል። ዘመን ሲለወጥ ተስፋ ሰንቆ የተኳረፈ ሁሉም ሰው ታርቆ የ2017 ዓመት እንግዲህ ብሩህ ዘመን እንዲሆንልን እመኛለሁ። በተቋሙ ማህበረሰብም ስም ብዙዎቻችን ክፋትን የማናስብበት፣ መተጋገዝን፣ ጥላቻን የምናጠፋበት፣ ተጋግዘን ወደፊት የምንሄድበት ዘመን እንዲሆን እመኛለሁ። በዚህ ሂደት ውስጥ ደግሞ የሳይበር ደህንነት እንደሚያስጠብቅ ተቋም ማንኛውም ሰው ያለ ስጋት ግብይት የሚፈጽምበት፣ ያለ ስጋት መረጃ የሚለዋወጥበትን ምህዳር ከመፍጠር አንጻር 24/7 ሰርተን ህብረተሰባችንን ለማገልገል ዝግጁ ነን። በዚህ ሂደት ውስጥ ደግሞ ህብረተሰቡ ጥንቃቄ እያደረገ ቅድም ባነሳሁት አግባብ መረጃ ልውውጥን በአግባቡ ኃላፊነት በተሞላበት መልኩ ሐሰተኛ መረጃዎችን በማጣራትና ሲያጋሩ ጥንቃቄ አድርገው በማድረግ በተለይ በየቤታችን ያሉ ታዳጊዎችን የታነጹ እንዲሆኑ፣ ሀገርን የሚያስቀጥሉ እንዲሆኑ፣ ክፋትን የሚሸሹ እንዲሆኑ በማድረግ ሂደት ውስጥ ሁላችንም የየራሳችንን ሚና እንድንወጣ አደራ እያልኩኝ፣ በተለይ የበዓላት ሰሞን እንደምናውቀው ግብይት የሚበዛበት ነው። ስጦታ የምንለዋወጥበት ወቅት ነው። ስለዚህ ከሐሰተኛ ከሆኑ ወንጀለኞች ጋር በመራቅ የምንጋራውን ነገር ሴቭ በማድረግ ወደፊት ጥሩ ነገሮችን ሰርተን ሀገራችን እንድናስቀጥል አደራ ጭምር እላለሁ። አመሰግናለሁ።